ሸገር ካፌ ሸገር ካፌ ሸገር ካፌ ጤና ይስጥልን አድማጮቻችን። በሸገር ካፌ በአብዱ ወንበር ላይ እንገኛለን። አብዱ እንዴት ሰነበትክ? እንደምን ሰነበትሽ ማዛ? አብዱ የዛሬው ርዕስ በገና ጨዋታ አይቆጡም ጌታ ስለሚባለው ጽንሰ ሐሳብ ነው የምንነጋገረው። እንግዲህ ሰሞኑን የገና በዓል ይከበራል። የገና ጨዋታ የሚባለው እንኳን የባህል ስፖርት ከሚባሉት ውስጥ አንዱ ነው እና በዛ ጨዋታ ላይ ጌታና ሉሌ የለም እንደማለት መሰለኝ ለሚፈጠረው ችግር ተጠያቂ አይኖርም እንደማለት ነው። በገና ጨዋታ አይቆጡም ጌታ አንዳንድ መነሻዎቹን ከዚህ ካነበብነው እንተናችን ምንጫችን ይህንን የሚገልጹልን ታዋቂው ባላምበራስ ማህተመ ስላሴ ናቸው። ዝክረ ነገራቸው ላይ የቀድሞ ዘመን የጨዋ ኢትዮጵያዊ ጠባይና ባህል በ58 ዓመተ ምህረት ያሳተሙት ነው። በጣም ኢንትረስቲንግ ነው። መቼ ከየትኛውን ጀምር መሰለሽ? በገና ጨዋታ አይቆጡም ጌታ አባባል ነው። ልክ እንደ ማንኛውም አባባል የቆጡን አውርድ ብላ የብብቷን ጣለች አይነት ነው። አንደኛውም ጉዳይ እኚህ ሰውዬ የቀድሞ ዘመን ጨዋ ኢትዮጵያዊ ጠባይና ባህል ብለው ሲጽፉ የሚናገሩት በምሳሌዎች ላይ በጣም የሚገርም ነው። ብዙዎቹን ሀሳቦች ላንስማማባቸው እንችላለን። ነገር ግን ሲናገሩ በአውሮፓ ምሳሌዎች በህዝብ ዘንድ የታወቁ የብልህ ሰው ቃላት ናቸው ይባላሉ። በኢትዮጵያ የበለጠ ዋጋ ይሰጣቸዋል እንጂ እንደዚሁ ነው። በሀገራችን ምሳሌ ሲባል ክፉንና ደጉን ለመለየት የሚያስችል የመልካም አኗኗር መመሪያ ነው። ማናቸውም አዋቂ ሰው ንግግር በሚያደርግበት ጊዜ እንዲደነቅለት ሲፈልግ ተስማሚው ምሳሌ ጠቅሶ መጀመር አለበት። በፍርድ ቤት በአንድ ክርክር ላይ ጉዳዩን ለማብራራት አግባብ ያለውን ምሳሌ መጥቀስ የተለመደ ፈሊጥ ነው ወዘተ ይላሉ። እውነት ነው። መሪዎች ናቸው። አሁን እሳቸውም እዚህ የሚጠቅሷቸውና የሚያፍታቷቸው አሉ። በሰፊው አይደለም እንጂ ከአያያዝ ይቀደዳል፣ ከአነጋገር ይፈረዳል። እንደዚህ አይነት ነገሮች አሉ። ችግራችን ግን ብዙዎቹን ምሳሌዎቹን ብቻ ነው የምናቀ የጀርባ ታሪካቸውን አናቀ። አሁን በቀደምለት በዚሁ የሸገር ካፌ ፕሮግራም የሰማሁት እዛም ቤት እሳት አለ የሚለው እዛም ቤት እሳት አለ ሁሉም ሰው ያውቀዋል፣ ተጠንቀቅ ምናምን ማለት ነው። እና የአለቃ ገብረሃናን የጀርባ ታሪክ ነው ያመጣ። እሳቸው የሆነ ነገር ሲንጎዳጎዱ ከሚስታቸው ውጪ ሚስታቸው ትመጣለች። ይሄ የሰማሁት ነው። ሚስታቸው ስትመጣ እሳቸውም ደንግጠው የሚያኳሸዋትም ሴት እንደዚሁ ደንግጣ ሊወጡ ሲሉ በአጋጣሚ ልጅ ይዛ ነበር የመጣቸው ሴትዮዋ። በኋላ ልጇን የወሰደች መስሏት ያለቃን ልጅ ይዛ ትሄዳለች፣ ማለት የሚስትን ልጅ። በኋላ ሚስት ስትመጣ ይህንን ትጠረጥርና ይህንን ልጅ እዚህ እሳት ውስጥ አስገባዋለሁ ትላለች። አለቃ ይህን ጊዜ እዛም ቤት እሳት አለ ይላሉ። ውበቱን ታየዋለሽ። ስለዚህ የዚህን እዛም ቤት እሳት አለን ምሳሌ ታሪኩን አናውቀው። እንደዚሁም ይሄ የዚህ ገና ጨዋታ አይቆጡም ጌታ ምሳሌውን ነው የምናውቀው እንጂ ታሪኩን፣ ተረቱን፣ አባባሉን አናውቀው። የተነሳበትን አናውቀው። ስለዚህ እንግዲህ ምንድን ነው ፍተሻ ነው የምናደርገው፣ ኤክስፕሎር ነው የምናደርገው እንጂ በቃ ወንበራችን ላይ ቁጭ ብለን ይሄ ማስተማሪያ ፕሮግራማችሁ እያልን አይደለም የምናደርገው። ስለዚህ እየፈተሽን ነው የሚሄድ። በገና ጨዋታ አይቆጡም ጌታ የሚለውን አባባል ውስጥ የጌቶችን መቆጣት ለጊዜውም ተወውና የገና ጨዋታን ብቻ ለምሳሌ እኔ የገና ጨዋታ ምንድን ነው አይነት ጨዋታው ጥንጓን ወይም ሩሯን በዱላ መምታት ነው ይሉናል። ዝክረ ነገር ላይ የባህላዊ ጨዋታዎችን ሲያስተዋውቁ አስቀድሞ የቡድን አባላት የተባሉ ለተጫዋቾች ዋና አሳዳሪ የሚሆኑ ሁለት ሰዎች ይመረጣሉ። እንዳሁኑ ክለብ የሚባል ወይም ቡድን የሚባል ነገር የለም። አሁን ባለው የስፖርት ስትራክቸር መሰረት የስፖርት ባለሙያዎች ይቅርታ ያደርጉልን፣ ፕሪንስፕሉን ነው የምንናገረው። አሁን ባለው የስፖርት አደረጃጀት መሰረታዊ አሃዱ ክለብ ነው። አትሌት የሚባለው በክለብ ነው የሚጫወት። የትኛውም ታዋቂ ቢሆን ወይም ወደፊትም ታዋቂ ቢሆን
በአትሌትነቱ የሚታወቀው በክለብ ውስጥ ሲደራጅ ነው፣ በቡድን ውስጥ ሲደራጅ ነው። ይሄ ነው የመጀመሪያው አሃድ መሰረታዊ ድርጅት የሚባለው። ይሄኛው በገና ጨዋታ እንደዚህ አይነት ነገር ስላልነበረ ሁለት የሚጫወቱ ሰዎች መጀመሪያ ሹማቸውን፣ አሳዳሪያቸውን፣ አለቃቸውን ይሾሙና ይመርጡና ይሄዳሉ። ከዛ በኋላ ሁለት ሁለት ሆነው በተቃራኒ ቦታ የሚጫወቱት ሁለት ሁለት ሄደው ሆነው ተቧድነው አለቆቻቸው ጋር ምረጠን ይላሉ። ለምሳሌ እኔና አንቺ አንቺ በሌላው ወገን እኔ በሌላው ወገን ለመወዳደር የፈለግን እንደሆነ እንቧደንና ስማችንን እንነግረዋለን። ማዛና ብዶ አንለው፣ ሀና ከለ እንለዋለን፣ ወይም ከአባይና ከተከዜ እንለዋለን። አባይ ብሎ ይመርጣል። አንቺ አባይ መሆንሽን ታውቂያለሽ። የቡድንና የቡድን አባቶች ተብሎ እንደሚባለው አይነት ድሮ ማለት ነው። አዎ፣ እንደዛ ተደርጎ ይመረጣል። በዚህ መሰረት ይመረጣሉ። ከዛ ሁለት ሁለት እየሆኑ ወደ አባቶች ይቀርቡና በምርጫ ይከፋፈሏቸዋል። የሚያስፈልገው የተጫዋቾች ቁጥር በሞላ ጊዜ ወገን ወገናቸውን ይዘው በዱላ ጥንጓን ወደ ግቡ ለማድረስ ይመቷታል። ሯጮችና ቀልጣፎች የሆኑት ተጫዋቾችም እንደ ጥንጓ በረው ወደፊት እንድትቀጥል ይመቷታል ወይም ይመልሷታል በተቃራኒው። በዚህ ጨዋታ ላይ ሰዎች አእምሯቸውን ስለማያውቁት ጥንጓን ከእግር መካከል ብትገባም ደርበው ይመቷታል። ከዚህም የተነሳ እግር እስከ መሰበር ወገንም ለይቶ እስከ መፈናከት ይደረሳል። የየመኳንንቱም ማሽከሮች የጌቶቻቸውን ስም በጉብዝና የሚያስጠሩት ዛሬ ነው። የንጉሥና የትጌቱን ማሽከሮች እንደዚሁ ወገን ለይተው ይጫወታሉ። ይህ ጨዋታ በደንብ ቢሰራ ሩጫ ስላለበት በጣም ለሰውነት ጤና በሰጠ ነበር። ነገር ግን መጨረሻው አምባጓሮ ስለሆነ ከጤና መስጠቱ ይልቅ ጉዳቱ ይበዛል። ጥንጓም ኃይለኛ ለጊ በመታት ጊዜ ሰው ካገኘች አይን ከማጥፋት ትደርሳለች ይላሉ። ቃላይ ስዕሉን የሚያሳየን ይመስለናል። ምን ማለት ነው? የገና ጨዋታ በጣም አደገኛ ጨዋታ ነው። አንድ ነውጠኛ ጨዋታ ነው። ንክኪ ብቻ ያለው አይደለም። ኮንታክት ስፖርቶች ይባላሉ። ንክኪ ብቻ ስላላቸው ሳይሆን ቫዮለንትም ነው። አታክ ማድረግ፣ መከላከል፣ መማታት የሚሉ ነገሮች አሉበት። ስለዚህ ብዙ ጊዜ ከሁሉም የበለጠ አደገኛ ስፖርት የሚባለው ትልቁ መማታትና በለው በለኝና የሚባለው የቦክሱ ነው። ከዛ ያለው ይሄ በፈረንጆቹ ሆኪ የሚሉት እሱ ብዙ ትጥቅ አለው መቼም፣ ትጥቅም ምናምንም አለው። አሁን ወደዚህ ስንመጣ ይሄ ቫዮለንት ነውጠኛ የሆነ የሜዳ ውስጥ ነውጥ የሚፈቅድ ስፖርት ነው። ሌጂትመት ነው፣ ህጋዊ ነው። ለምንድን ነው ሶሳይቲ እንደዚህ አይነቶቹን ነገሮች የሚፈቅደው? በፈረስ እየተባረሩ እንደዚህ የሚያደርጉበት ምክንያት የሚለውን በኋላ እናየዋለን። ይሄ እንደዚህ አይነት ነውጠኛ ስፖርቶች አደጋ ሊያስከትሉ የሚችሉ ስፖርቶች በመሆናቸው ጨዋታዎች በመሆናቸው እዛ ውስጥ ጉዳት ሊደርስ ይችላል። ጉዳትም ይደርሳል። መሰባበር አለ፣ መቀለጣጠም አለ። ምን ማለት አለ? ጤናማና አሁን በቃ ሁሉም ሰው እንደ ሃይማኖት የሚያየው ሃይማኖት ወይም እንደ ሁለተኛው ሃይማኖት የሚያየው የእግር ኳስ ጨዋታን ብንወስድ ብዙ አደጋ ይደርሳል። ብዙ አደጋ የሚደርሰው ከጨዋታ ውጪ ባለው ጊዜ በደጋፊዎች መካከል በሚነሳው ብቻ ሳይሆን እዛም ውስጥ ሜዳ ላይ የማንም ጥፋት ባልሆነ ምክንያት በደም ብዛት ወይም በልብ ድካም ሞቱ የሚባሉ አገር ዓለም እያያቸው የሞቱ ሰዎችን እናውቃለን። ከዛ ውጪ ግን መጠላለፍ፣ አታክ ማድረግ፣ ዲፌንድ ማድረግ ቋንቋውን ሁሉ አሁን የእንትኖቹ ሲናገሩ የእኛዎቹን ሳይሆን በእንግሊዝኛ ይሄ ሲናገሩ አሁን ኮሜንታተሮቹ በቋንቋም እንኳን አያስደነግጥም። ኢትዮጵያና ኬንያ ቢጫወቱ ኬንያዎች የኢትዮጵያን ድንበር እየጣሱ ሰብረው ገብተዋል ይባላል። ለመደበኛው ጦርነት እንዲህ አይባልም እኮ። እና በዛም ላይ መማታት ምን መባባል አለ። ስለዚህ ስፖርቶች ውስጥ ከባህላዊ ስፖርቶች መካከል ገና ነውጠኛ ጨዋታ ስለሆነ ሰውየውም እንደነገሩን አይን ድረስ እቺ ጥንጓ ሩሯ የምትባል ከእንጨት የተሰራች ነች። በእንጨት ነው እሷ በምትለጋበት ጊዜ በምትቀላበት ጊዜ የት ቦታ እንደምትወድ አይታወቅም ብቻ ሳይሆን እግር መመታታትም ሁሉ አለ። ስለዚህ እንዲህ አይነት ነገር ከስፖርት ሜዳው ውጪ ዝምቤና አትበል በሚባልበት ሀገር ገፋሽኝ ገፈተርሽኝ ለፍርድ ቤት ለቀበሌ ለምናምን የሚያስኬድበት ሀገር ትምህርት ቤት ውስጥ ይኸው ቲቸር ዝም ብሎ ያየኛል በሚባልበት ቦታ ሀገር ይሄ ይፈቀዳል።
እዛ ሜዳው ውስጥ ማንም በማንም ላይ ተጠየቅ ይሳይሆን ማለት ነው። ስለዚህ በገና ጨዋታ የተባለበት ምክንያት ከጨዋታዎች ሁሉ ነውጠኛውን አደገኛውን በመምረጥ በዚህ ጨዋታ ጌቶች አይቆጡም፣ ህግ አይቆጣም እንደማለት ነው። ጌቶቹ ህግ መሆናቸው እነሱም አይቆጡበት ምክንያት የለም። ብዙ ምክንያቶች አሉ። ወደ ጨዋታ ይሄንን ስናስጠጋው ይሄ ፍልሚያ የሚባለውን ስርዓት ታውቂዋለሽ። ፍልሚያን እኛ የምናውቀው ፍቅር እስከ መቃብርን ያነበቡ ሰዎች እንደሚያውቁት ትልቅ ኢንስቲትዩሽን፣ ትልቅ ተቋም ነበረ። በእኛ ሀገር ብቻ አይደለም፣ እኛ ሀገር በታሪክ ስለመኖሩም ያነበብኩት ነገር የለም። ይገርምሻል፣ ፍቅር ከመጽሐፍ ውጭ ከፍቅር እስከ መቃብር ውጭ። ግን በሚደንቅ ሁኔታ በኢትዮጵያ የወንጀለኛ መቅጫ ህግ በ49 ውስጥም ሁሉ አለ። በኋላ እሱ እንመጣበታለን። ብዙዎቻችን እንግዲህ የፊልማን የዱዌል ነው የምትለኛ፣ ዱዌል ነው እሱ በፑሽኪን መጽሐፍ ላይ ነው። ኦኬ፣ ፑሽኪን ራሱ የሞተው በፊልሚያ ነው። ፑሽኪን ብቻ አይደለም፣ ብዙ ሰዎች፣ ትላልቅ ሰዎች፣ አሌክዛንደር ሃሚልተን የሚባሉ በአሜሪካ ፖለቲካ ውስጥ እጅግ በጣም የታወቁ ስቴትስመን ናቸው። እሳቸው ልጃቸውም ጭምር የሞቱት በፊልሚያ ነው። ፊልሚያ ምን ማለት እንደሆነ በኋላ እንመጣበታለን። እንዴት እንደሞቱ 1800 ቶማስ ጀፈርሰን ከአንድ ሌላ ሰው ጋር በምርጫ ሲወዳደሩ፣ አሮን ምናምን የሚባሉ ሰው ናቸው። የመጀመሪያው ምርጫ፣ የህዝቡ ምርጫ ተመራጩን አልወሰነውም ነበር። ስለዚህ እንደዚህ በሚሆንበት ጊዜ የህዝብ ተወካዮች ምክር ቤት ሄዶ ቮት ይሰጥበታል። እዛ ቦታ ላይ በዚህ ሂደት ውስጥ አሌክዛንደር ሃሚልተን ያኛውን ሰውዬ ሳይሆን ጀፈርሰንን ይደግፉ ስለነበረ ቂም ሁሉ አላቸው። ከዛ በኋላ እንደውም በዚህኛው ጀፈርሰን፣ ቶማስ ጀፈርሰን ከተመረጡ በኋላ የኒውዮርክ ክልል ወይም ስቴት ገቨርነር ለመሆን ከቶማስ ጀፈርሰን ጋር የተወዳደሩት ሲወዳደሩ በዛም ንክኪ ያላቸው። በዚህ ምክንያት በል ለፍልሚያ ጠራሃለሁ ተባለ። ፍልሚያ እንዴት እንደሚጠራ ታውቂያለሽ? መሳሪያ መርጠህ፣ ቦታ መርጠህ፣ በዚህ ቦታ ላይ እንደዚህ እንገናኝ ይባላል። ልክ ፍቅር እስከ መቃብር ላይ ተወራሪ መሸሻ ለፊት አውራሪ አስጌ የደብዳቤ ጽፈው ና እንደዚህ እናደርጋለን ብለው ያሉበት ነው። የት ላከ? ከፊት አውራሪ መሸሻ በሬውን ይድረስ ለፊት አውራሪ አሰጋኝ ብለው እንደምን ሰንብታል? እኔ እግዚአብሔር ይመስገን ደህና ነኝ። ልጄን እንድድርልህ በመኳንንት በሽማግሌ በቄስ በመነኩሴ አማላጅነት ለመነህ እኔን እሺ ካሰኘና አገር ስምምነታችንን ካወቀው በኋላ ልጃገረዷን ልጄን በልጃገረድ ወግ አላገባም ብለህ ስምምነቱን ለማፍረስ የላካቸው መላክተኞች የጨዋ ልጅ ለጨዋ ሊልከው የማይገባ የስድብ መልእክትን አድርሰውልኛል። ክብሯን ጠብቃ ከሚያሳፍርና ከሚያስነውር ነገር ሁሉ ርቃ ያደገችውን ልጄን እግዚአብሔር ከሰጣት የመልክ ውበት በላይ የጠባይ የበጎ ምግባር የሙያና የቀመለም ትምህርት የሚሰጡት ውበት እንዳይጎድልባት ተጠንቅቄ ተጨንቄ ያሳደጓትን ልጄን እንጨት ሲለቅሙ ውሃ ሲቀዱና ከብት ሲያግዱ ክብራቸውን በየዱሩና በየመንገዱ ጥለው እንደሚገቡ የባላገር ልጆች ወይም ወንድ ለመገብየት ብቻ ገበያ እንደሚወጡ ጋለሞቶች እጇን ጎትቼ ካለሱሰዱ ሁሉን አፍርሻለሁ ብለህ የላከው የስድብ መልእክት ደርሶኛል። እንዲህ ያለው ስድብ እኔንና ልጄን ብቻ ሳይሆን ከእኔ በላይ አባቴን፣ አያት ቅድመያቴን፣ ስር መሰረቴን፣ ከልጄ በኋላ የሚከተል ዘር አዘርቴን ሁሉ የሚያዋርድ የሚያሳድፍ መሆኑን እንኳን አንተ ማንም ያውቀዋል። እንዲህ ያለውን ከመሰረት እስከ መጨረሻ ትውልድ የሚያቆሳቁልና የሚያሳድብ ስድብ ከደም በቀር የሚያጠራው ነገር እንደሌለ የአባይና የጣና ውሃ አንድ ላይ ሆኖ እንኳ ሊያጠራው እንደማይችል አጥተው አይደለም።
እኔን ጊዜ ጣለኝ አንተን ጊዜ አነሳህ መሆናችንንና ከሱም ይልቅ ጉልበቴ መድከሙን ክንዴ መላሙን አይተህ ምን ያደርገኛል ብለህ ነው። ነገር ግን ምንስ ያክል ብደክም ሌላ ማድረግ ያቅተኝ እንጂ መሞት የሚያቅተኝ መሰለህ? ወይስ እንዲህ ያለ የሚያሳፍርና ዘር መሰረትን የሚያሳድፍ ውርደት ተሸክሜ ከምኖር ሞቴን የማልመርጥ መሰለህ? እንኳንስ እኔ ሕይወትን ለማለፍና ወደ ሞት ድንበር ለመድረስ የቀረብኩ ሽማግሌ፣ ወደ ሕይወት ለመግባት ገና የመጀመሪያውን በር የረገጡ የጨዋ ልጆችም ቢሆኑ እንዲህ ያለ እድፍ ከሚነካቸው ሞትን እንደሚመርጡ አይጠረጠርም። ምናልባት ይህ አሳሳች ጊዜ የጨዋ ልጅ ተግባር ምን እንደሆነ አስረስቶ ይሆናል። እኔ ግን የዚህ ጊዜ ሰው ስላልሆን ከዚያ ያለፈው የመልካሙ ጊዜ ሰው ስለሆን የጨዋ ልጅ ተግባር ምን መሆኑን አረሳሁት። የጨዋ ልጅ ለክብሩ ይኖራል፣ ለክብሩ ይሞታል። የጨዋ ልጅ ሕይወቱና ክብሩ አንድ ናቸው። የጨዋ ልጅ ክብሩ ከጠፋ ሕይወት አለኝ ሊልና ሊኖር አይችልም። የጨዋ ልጅ ክብር የገፈፈ ሕይወቱን ጭምር መውሰድ አለበት። አንተም ክብሬን ስለቀማኝ ሕይወቴን ጭምር መውሰድ አለብህ። ስለዚህ የፍልሚያ ሸማ ስለ እኔ እንዲጥልልህ ወንድሜን ቅኝ አዝማች አካሉን ይህን ደብዳቤ ጭምር አስይዤ ሰድቻዋለሁና ተቀበለ መሳሪያ መርጠ ቀን ቆርጠ እንድትልክብኝ ሆ ፊት አውራሪ መሸሻ በር ነው። ዜር ሲረዳቸው የህዳር ጊዮርጊስ ነው መሰለኝ ያዳናቸው ፍልሚያ ውስጥ እንዳይገቡ እና ኒው ጀርሲ ውስጥ ነው መሰለኝ ሃሚልተን በዛ ሰውዬ ተመተው በማግስቱ በዚሁ ጠንቅ ምክንያት ሞቱ። ከሶስት ዓመት በፊት የሃሚልተን ልጅ በዚሁ በፍልሚያ ሞቷል። እንደዚሁም ደግሞ አንድሩ ጃክሰን የአሜሪካ ፕሬዚደንት የነበሩ ናቸው። እሳቸውም ሌላ ሰው በዚህ አይነት ሁሉ ገድሏል። ፍልሚያ የታወቀ ኢንስቲትዩሽን ነበር። በፍቅር እስከ መቃብር ውስጥ ምንድን ነው የሆነው? የፍልሚያ ኢንፋክት አንደኛው በጣም የሚገርመው ነገር ሌላ ርዕስ ሁሉ ሊሆን የሚችል ጉዳይ ነው። የክብር ጉዳይ ነው። ጌቶቻችን መቆጣት ብቻ አይደለም ተዋረድን ተነካን የሚልም እንትን አላቸው። አሁን እኚህ አንድሩ ጃክሰን ለፍልሚያ የበጡት በምርጫ ሂደት ውስጥ ከሚስታቸው ጋር በተገናኘ ክብር የሚነካ ነገር፣ ሚስታቸው በቀጥታ ያገቧት ሳይሆን ከሌላ ሚስት የነበረች ከዛ በኋላ ካገቧት በኋላ ግን ከዱሮ ባሏ ጋር በህጋዊ መንገድ ያልተፋታች መሆኑ ስለታወቀ በዚህ ምክንያት ነበረ። ወደ ፍቅር እስከ መቃብሩ ስንመጣ ፊታውራሪ አሰጌ ሰብለ ወንጌልን አገባለሁ ካሉ በኋላ መጨረሻ ላይ ይህንን ነው ሰብለ ወንጌልን የማገባው በልጃገረድ ወግ ሳይሆን በፈትኖ ስላሉ እንዴ ደፍረኸኛል ተብሎ ነው። ይሄ የክብርና የስም ጉዳይ በፍልሚያ ይታይ የነበረው ጉዳይ እጅግ በጣም የሚገርም ያለው ነው። ጌቶች መቆጣት ብቻ አይደለም፣ ጌቶች ተዋረድን ተደፈርን ብለው ፍልሚያ ጦርነት መክፈት ብቻ አይደለም፣ የጌቶች ዶሮዎችም ጭምር እሻት በሉን የሚባልበት ባህል ስላለን ዛሬ አሁን የበለጸጉ ዲሞክራሲያቸው ምራቅ የዋጠ በሚባልበት ሀገር ጌቶቹን እምብርኩሳቸውን ማውጣት ወግ ነው። ሌላውን ተራ ዜጋ ነው መንካት የማይቻለው። ይሄ አሁንም እኛ ሀገር እየተለመደ አይደለም፣ ከፍልሚያው ጋር እየቀረ አይደለም የክብሩ የምኑ ነገር። እና ፍልሚያ በራሱ እንደዚህ አይነት አደገኛ መሳሪያ መርጠህ ቦታ ቆርጠህ ና ተብሎ መጀመሪያ አንዱ ሌላውን እያሳደደ በጦር በፈረስ እየወጋ ከዛ በኋላ ጎራዴ እየመረጠ የሚደረግበትም የፍልሚያ ህግ ነበር። በእኛም ሀገር እነግርሻለሁ፣ አሁንም እንደቀጠለ አይገባኝም። የወንጀለኛ መቅጫ ህጋችን በ48 ዓመተ ምህረት የወጣው የይዋጣልን ፍልሚያ የሚል ድንጋጌ ነበረው። ወንጀል ያደረገው ነው። ነገር ግን ወንጀል ሲያደርገውም ባህላዊውን ነገር አብሮ አካቶታል፣ እውቅና ሰጥቶታል። ምን ይላል?
አሁንም በ1996 ዓመተ ምህረት ወጣው 1996 ማለት 21ኛው ምዕተ ዓመት ከገባ በኋላ ማለት ነው። በጸደቀው ህግ መሰረት ማንንም ሰው የተፋላሚዎችን ህይወት አካል ወይም ጤና አደጋ ላይ ሊጥል በሚችል አስቀድሞ በባህል ወይም በልማድ በተወሰነውና ገዳይ መሳሪያዎችን ባካተተ ፍልሚያ ተካፋይ እንደሆነ የአካል ጉዳት ቢደርስም ባይደርስም በቀላል ስራት ወይም በመቀጮ ይቀጣል። አንድ ልብ አድርጊ፣ በቀላል መቀጮ ወይም በእስራት ይቀጣል። በሌላው ሁኔታ አካል ጉዳት ማድረስ በሚቻልበት አይነት ሁኔታ አይደለም። ሁለት የሞት አደጋ እንዳይደርስ አስፈላጊ የሆኑ የጥንቃቄ እርምጃዎች ተወስደው እንደሆነ ቅጣቱ ከአንድ ዓመት የማይበልጥ ቀላል እስራት ወይም ከ2000 ብር የማይበልጥ መቀጮ ይሆናል። ከተፋላሚዎቹ አንዱ እስከሚሞት ድረስ ፍልሚያው ይቀጥላል ተብሎ እንደሆነና ሌላው ተፋላሚ የሞተ እንደሆነ ቅጣቱ ከ10 ዓመት የማይበልጥ ጽኑ እስራት ይሆናል። ማንኛውም ተፋላሚ የተለዩ ደንቦችን ወይም ይዋጣልን ፍልሚያ ልማዳዊ ደንቦችን አውቆ የጣሰና በዚሁ ያላግባብ በተፈጸመው ድርጊት ሌላውን ተፋላሚ ያቆሰለ ወይም የገደለ እንደሆነ በዚህ ህግ ሰውን ስለመጉዳት ወይም ስለመግደል በተደነገጉት ድንጋጌዎች መሰረት ይቀጣል። ልብ አድርጊ፣ ውስጥ የፍልሚያን ህግ ማክበር አለብህ የሚል አንደምታ አለው እንጂ ፍልሚያን አይከለክልም። የሚገርም እኮ ነው። አንደኛ ከፍቅር እስከ መቃብር ውጪ ፍልሚያ እኔ አይቻለቅም። አንተ ስላላወቅ ምናልባት ትምህርት ቤት ውስጥ ትናንሽ ልጆች እና ይዋጣልን ደጅ የሚሉት ነገር ነበራቸው። እሱንም ቢሆን በሰላማዊና ህጋዊ ዲሞክራሲያዊ መንገድ የሚባለው ለምርጫ ብቻ እኮ አይደለም። ህጻናትም ቢሆን ትምህርት ቤት ውስጥ ናን ውረድን ውረድ ተባባሉና ብለሽ አስረግፊው፣ ቁጭ በሉ። አንዱም መማር ያለባቸው ይህንን ነው። አንተናን ቺ የተባባሉ መነጋገር ብቻ ሳይሆን ክርክራቸውንም ደግሞ ስርዓት ማስያዝ አለባቸው። አንተ አላውቅህም እንዴ አባትህ ማን እንደሆነ የምትበላው ምግብ ና እየተባባሉ ድልም በጉዳዩ ላይ ነው መነጋገር ያለባቸው። ስለዚህ በሀሳብ ላይ ነው መነጋገር ያለባቸው። ምንድን ነው ተባባሉት? ሞኒተራችንን እንገልብጠው ወይስ ለውጠው የሚል ጥያቄ ከሆነ በዛ ጉዳይ ላይ ነው መነጋገር ያለባቸው እንጂ ና ውረድን ውረድ መባባል የለባቸው። ዩኒፎርም መኖር አለበት የለበትም የሚባል ነገር ከሆነ በዛ ጉዳይ ላይ ነው መነጋገር ያለባቸው። ፍልሚያ መውጣት የለባቸው። ስለዚህ ይህ እንደዛ ሲያደርግ የይዋጣልን ፍልሚያ ልማዳዊ ደንቦችን አውቆ የጣሰና ከሆነ ካልጣሰ ግን በሰው መግደል በመደበኛው ወንጀል ሳይሆን በፍልሚያ ህጉ መሰረት ይደረጋል የሚለው ያስተናግደዋል። ይህን ዞሮ ዞሮ ፍልሚያውን የሚያውቀውም ህግ ምንድን ነው የሚለው በገና ጨዋታ አይቆጡም ጌታ ሲባል የዚህ ቀጥተኛ ትርጉም ምንድን ነው? አሁን በእኛ የፍትሐብሔር ህግ ቁጥር 2068 ኃላፊነትን የሚመለከተው ድንጋጌ በገና ጨዋታ አይቆጡም ጌታን በዘመናዊ ቋንቋ ተርጉሞ አቅርቦታል። የገና ጨዋታ ማለት ብሎ አይደለም። አንድ ሰው የስፖርት ስራ በመስራት ላይ ሳለ በዚሁ ስፖርት ተካፋይ የሆነውን ወይም ተመልካቹን ጉዳት ቢያደርስበት በስፖርት ስነ ስርዓት የሚመለከተውን ደንብ በግልጽ ካልጣሰ ወይም የተንኮል ስራ ካልፈጸመ በኃላፊነት አይጠየቅም። ስለዚህ ስፖርት ውስጥ ኳስ ሜዳ ውስጥ አንድ ሰው ሌላውን በኳስ መጥቶ ቢገለው ተመልካቹንም ሆነ ተጫዋቹ አያደርስ እንጂ በዚሁ አይነት ምክንያት ቢያደርገው አንድ የስፖርት ደንቡን በግልጽ የጣሰ አሰራር ነው ወይ? እንግሊዝኛው ግሮስ ኢንፍሪንጅመንት ኦፍ ዘ ሩልስ ኦፍ ዘ ስፖርት ነው የሚለው። ብርቱ መጣስ ነው። ልብ አድርግ፣ እዚህም ውስጥ ስፖርት ሜዳ ውስጥም ሆኖ ህግ መጣስ፣ መደበኛ ተራ ህግ መጣስ የጨዋታው አካል ነው። ለዚህ ነው ቀይ ካርድ ያለው፣ ለዚህ ነው ቢጫ ካርድ ያለው፣ ለዚህ ነው ፊሽካ ያለው፣ ለዚህ ነው ዳኝነት ያለው። እዛም ውስጥ የጨዋታው አካል ነው ህጉን መጣስ እና እዛ ውስጥ በሪፌሪው የሚያልቅ ባጫዋቹ የሚያልቅ ውሳኔው በዛ የሚያልቅ እንጂ ጌቶች ጋር የሚሄድ ጉዳይ አይደለም። ጌቶችም አይቆጡም። ስለዚህ ቀጥታ ትርጉሙ በገና ጨዋታ አይቆጡም ጌታ የሚለው ትልቁን ቫዮለንት የሆነውን ነውጠኛ የሆነውን ሜዳ ውስጥ ነውጥ የሚፈቅደውን ጨዋታ ስትጫወቱ እንኳን በግልጽና እጅግ በጣም ግልጽ በሆነ በጣም ብርቱ በሆነ ሁኔታ
የጨዋታውን ህግ ካልጣሳችሁ ወይም የተንኮል ስራ ካልፈጸማችሁ በስተቀር በዛው ውስጥ የሚያልቅ ነው። ስታዲየም ውስጥ ብዙ ሰው ይገባል። በዚህ ምክንያት ኳስ ተመቶ ሊሆን ይችላል፣ ምን አደጋ ሊደርስ ይችላል። በመሰረቱ እኛ ጋር የተለመደ አይደለም እንጂ ስታዲየም ውስጥ በሚደርሰው ጉዳት ጥፋት ያደረገው ሰው ብቻ ሳይሆን ስታዲየም ውስጥ ራሱ የስታዲየሙ ባለቤት ወይም ስታዲየሙን የሚያስተዳድረው ኃላፊነት አለበት ለሚደርስ ለማንኛውም ነገር። ግን በዚህ አይነት ሁኔታ ስታዲየሞች ኢሚዩን ናቸው ማለት የማይነካ የማይደፈር መብት አላቸው እዛ ውስጥ በሚፈጸሙ እርግጥ እዛ ውስጥ ህግ ጣልቃ የማይገባበት የወንጀል ህግ ጣልቃ የማይገባበት ነገር የለም ማለት አይደለም። እዛ ውስጥ አንዱ በእንደዚህ አይነት ብርቱ አደጋ ላይ ቢደርስ እዛ ውስጥ ሊያድነው የሚችለው ሰው ማዳን ካልቻለ ተጠያቂ ይሆናል። ልክ መንገድ ላይ በትራፊክም ይሁን በምንም ይሁን ቆስሎ በመድማት ላይ ወይም ህይወቱ አደጋ ላይ የደረሰውን ሰው ሳይዙ መሄድ ወንጀል ነው በራሱ ላይ ሊያደርስ አደጋ ሊያስከትልበት ይችላል ብሎ መከላከያ ካላቀረበ በስተቀር ይዘሽ መሄድ ነው ያለብሽ። የዚህ መከላከያ ኖ እኔም ጉዳት ነበር፣ አይ እኔም መቸኩል ነበር ማለት መከላከያ አይደለም። በእኔ ላይ ጉዳት ቢያደርስስ? እሳት ሲቀጠል ብታይ ባለሽ ነገር ሁሉ ተረባርበሽ ማጥፋት አለብሽ። በራስሽ ላይ አደጋ ኮቴን ማውልቄ አላጠፋም ማለት የለብሽም። ከኮትሽ ዋጋ በላይ የሚጠፋ ነገር ስላለ ስለዚህ እንደዛ የሚከለክል እና ጣልቃ የሚገባ የወንጀል ህግ የለም ማለት አይደለም። ቲፎዞዎች እዛ ውስጥ ለምን እንትን አለ ብለው መኪና ቢሰብሩ ምን ቢሰብሩ ጣልቃ የሚገባ የለም ማለት አይደለም። ግን ራሱ ተመጥቶ ለዚህ ነው ወጌሻም ያለው ሐኪምም ያለው ምንም ያለው አደጋ እንደሚደርስ ስለሚታወቅ ነው። ታዲያ የዚህ የገና ጨዋታ ይቆጥ ጌታ ውበት አንድ እዚህ ውስጥ አንድ ነገር ፈቅጄላችኋለሁ፣ በመደበኛው አሰራር የማይፈቀድ ነገር። አሶልት የሚባል አለ፣ እጅ ልፊት የሚባል ነገር አለ፣ አትንኩኝ የሚባል ነገር አለ። እሱ ያለበት አገር ቤትም ቦታ ያለ ነው። ለምን በእጅ ልፊት ትነካዋለህ? መንካት እንደዚሁ ጎሸም ማድረግ ጉዳት ባያደርስበትም ያለ ፈቃድ እንደዚህ ዝም ብሎ መንካት ባትሪ ይሉታል። እንደዚህ ባለበት ሀገር ለምን ታየኛለህ ብሎ ሰው በሚቆጣበት ሀገር ስታዲየም ውስጥ ገብቶ ለምን ታየኛላችሁ ወይ ገበያ ከወጣሽ ቢረግጡሽ አይከፋሽ ነው። ስታዲየም ውስጥ አሁን ፊፋ የሚያወጣቸው የ2012 የዓለም ዋንጫ ሲፈቅድ የ2000 ምናምን ዋንጫ ሲፈቅድ የስታዲየም ህጎቻቸው ምናምን ህጎቻቸው ካሜራ የማንሳት የምናምን ሁሉ እዛ ውስጥ አልነሳም። ለምን ታነሳኛለህ ብሎ ሊል አይችልም። ተመልካች ሆኖ ካሜራው ውስጥ አይን ውስጥ ከገባ ነው እንዴት እኔን አስገባኸኝ ብሎ መከራከር የሚባል ነገር የለም። ለተንኮል ለሌላ አይነት ነገር ለሸር ካልተደረገ በስተቀር በመደበኛው አሰራር ማንም የማንንም ፎቶግራፍ ማንሳት አይችልም። ማንም ፕራይቬሲውን ገመናውን እየተከተለ ሊወስድ አይችልም። አፍንጫዬን እስከነካህ ድረስ አይደለም፣ ከአፍንጫ ወዲህ በጣም የደፍኬላለ ዝም ብሎ አፍንጫሽ ድረስ እየተከተለ ሊልሽ አይችልም። የእኛ ሀገር ዝንቤን ይሻትል አደለ የሚሉ በጣም ከዛ የባሰ ነው። ድህነታችን መግለጫ ሆኖ ነው መጀመሪያ ነገር ዝንብ ሰው አፍንጫ ላይ ምን ያደርጋል ምን ያደርጋልም። እሷን የመብታችን የመጀመሪያ ወሰን ሄላው ባደረጋችን እኔወይ እንደዛ ማለት ነው። አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔ ደግሞ አብዱን አመሰግናለሁ። ሸገር ካፌ ሸገር ካፌ ሸገር ካፌ ሸገር ካፌ